እሺ ሲባል አይሰማም እንዴ እኔ ዶሮ አልወድም እሺ ጣፋጩን እንቅልፌን ይረብሽብኛል ምኞቴን ይነሳኛል ደህና ካረፍኩበት ከተመቻቸውበት ከተማማኩበት ውስጥ እየጮኸ ይበጠብጠኛል እኔ ከነምኔም ከነምናምኔም ባለውበት መክረም ነው የምወደው አረ እሽ ምን አባቱ አይሰማም እንዴ እሽ ምን አባቱ አላልኩ ዶሮ ምን አባት አለው ያንቁላልች ሂድ ከዚህ እኔ የሚያነቃኝም የሚያነቃቃኝም አልወድም እንቅልፌ ምን አለኝ ወይ እንቅልፍ ኢት አሁን ሳልበዛም እንዴ እስ እሺ ሲሉት የማይሰማ ምን የሚሉት ዶሮ ነው ይጥፋ ከዚህ እሽ ፈጣሪ ሆይ ዶሮን ግን ለምን ፈጠርከው እንቅልፍን የመሰለ ነገር በሰራህበት እጅ የእንቅልፍ ጠር እንዴት ፈጠርክ ወይ እንቅልፍዬ እኔ ድንግዝግስ እንኳን እስጋደም መብዬ በቁሜ እንኳን ስተኛ ስወድህ እኮ ከነግሳንግሴ ዘይን ስትነጉት ደስ ሲለኝ እኔ ተነሽ የሚለኝ ኮሰኩሰኛል ከለስላሳው የሐር እንቅልፌ ውስጥ ይቆጠቁጠኛል ያባንነኛል ልክ እንደዚህ እረፍት አጣ ዶሮ እሺ የታባ አይመልስ የንቁላልች እኔ ኑሮ ካሉት መቃብር ይሞቃል ተብዬን ያደግኩት በቃ ያለውበት ይመቸኛል ምንም ውስጥ ልሁን የትም የቆየውበት የለመድኩት ከሆነ ለምን መቃብር አይሆንም ዓለሜ ነው ለማደ እንቅልፍ ነው የኔ ዓለም እንቅልፌ እንደ ላባት ራስ የሚለሰልሰኝ እንቅልፌ እንኳንስ ጋደም ብዬ በቁሜ እንኳን ስተኛ የሚያሞናሙነኝ እንቅልፌ እት አሁንስ በዛ እሽ ቆይ እሺ መባል ካላጠፋ እንዳትመለስ አድርጌ ነው ማባረር ፈጣሪ ሆይ ምን ነው ይሄን የመሰለ እረፍት የሚነሳ ጸረ እንቅልፍ ፈጠርክብኝ እጭ ይው ደስ ይበለ በዚህም በዚያም ብለ እንቅልፌን አጠፋህብኝ ደሞ ህይወት ሽንቁሮቼ ሊታዩኝ ነው የለት ስተቶቼን ልቆጥር የሰነበቱ ጥፋቶቼን ልዘረዝር የከረሙ ግድፈቶቼን ላብሰለስል ነው ደግሞ እጭ እኔ እንደዛ ይመቸኝ እኔ ከሺ ችግሬ ጋር ለሽ ማለት ነው የምመርጠው በቃ ለሽ ከንከኔ ጋር በህልሜ ደንሳለሁ
ክንዴን ዘረጋለሁ እጄን ይዘኛል ወገቤን ይደግፈኛል ያሽከረክረኛል በቃ እንደንዝርት ያሾረኛል በቃ ደንሳለሁ በህልሜን ሳፈፋለሁ እደንሳለሁ ምን ያደርጋል ደሞ ሄዶሮ ይመጣል ቋቋ ቄቄ ይጮህብኛል ከእንቅልፍ ያናጥበኛል ያልገባችሁም ቋቅ ነው የሚለኝ በቃ ቋቅ ታዲያ እንደዚህ እንቅልፌ ጠፍቶ ከራሴ ጋር ስፋጠጥ ልቤ ይመታል እደነግጣለሁ ያውራ ዶሮ የጴጥሮስ ዶሮን ይመስለኛል እኔም ጴጥሮስን የሆንኩ ይመስለኛል ለወትሮ ዶሮ ሲጮህ ይነጋ ነበር የዚያን ቀን ግን የታየኝ ድቅድቅ ጨለማ ነው ዶሮ ሲጮህ መሸ ዳግም የሚነጋ አይመስልም ነበር በዛ ጨለማ ውስጥ ልብን ትርክክ መንፈስን ሽምቅቅ ነፍስን ኩርምት የሚያደርግ መብረቅ ነው መታኝ ይዛንለት እንደሰው አንደበት ቢኖር ምን ትለይ ነበር ለመንቆር ልሳን ለጉሮሮ ቃላት ቢጨመሩልህ ምን ትለይ ነበር ክደት በስተርጅና ራስ አፍራል እንኳንም ዶሮ ሆንክ እንኳንም በጨዋታ ብቻ ተናገርከኝ ይሄውላችሁ ይሄ ሽማግሌ እድሜ ልኩን ሮጦ በህይወቱ አንድ ጠብ የሚል ነገር ቢያጣ በህይወቱ ጣልቃ ገብቶ ታሪኩን የቀየረለትን ንጉስ ካደው ትላንት ስለርሱ ሲያወራ ከምንም በላይ እንዳላወቀው ዛሬ ግን አላውቀህም ብሎ ካደው ይሄውላችሁ ክደት በስተርጅና ብለህ ታውጅብኝ ነበር አይደል እንኳንም ዶሮ ሆንክ በርግጥ ካንተ ጩኸት ይልቅ የንጉሱ ዝምታ ነው ልብን የሚያረደው በውካታ መሃል በግርግር መሃል በትርምስ መሃል በወከባ መሃል በታላቅ ጸጥታ ሲመለከተኝ
የሰነጠቀው ልቤን ያጎረፈውን የደም እንባ ማን አየልኝ በምህረት አይኖቹ ባይደግፈኝ ኖሮ መላካሌም ባሆኖ ይፈስ ነበር አንተ እንኳንም ዶሮ ሆንክ ጩኸትህ ማንቂያ ደውል እንጂ የማጥፊያ ገፊ ቃል የለውም ከኢየሱስ ጋር ነበር ሴትዮ የምትዩን ሰው አላውቀውም አብረው አይቻቸዋለሁ አላውቀውም አልኩኝ አውቀው ነበርኩ ማንንም ከሚያውቀው በላይ ነበርም አውቀው ግን ፈራው ግርግር የቆምኩበትን ሚዛን አሳተኝ አጀብ የማውቀውን እውነት አስከዳኝ ከወታደር ፊት ቆሜ ሰይፍ ለማንሳት የነበረኝ ወኔ በወሬ ተፈታ ከንጉስ ጋር የካብኩት የከፍታ ማማ በሳት ዳር ዲስኩር ተናደብኝ ለእውነት ቢዘረጋ ለውሸት ማልኩኝ አንተም ከነሱ አንዱ ነህ በፍጹም አይደለሁም አው ከነርሱ አንዱ ነኝ ለዚያውም እንደ በኩር ልጅ የቀደምኩ እንደ ታላቅ የበለጥኩ ወገናቸው ባህር ዳርቻ ተነስተን ከድማስ ባሻገር ቀዝፈናል ባውሎ ንፋስ በሚናወጥ ወጀብ ውስጥ አብረን ተጉዘናል እስከ ተራሮች ጫፍ ወተን በደመና ተከበናል ጥቂት ሆነን እልፍ አስከተለን ተጉዘናል በበረከት ተትረፍርፈን ከሺዎች ጋር ማዕድ ተጋርተናል ደካሞች ሲበረቱ ህሙማን ሲድኑ ሐዘንተኞች ሲጽናኑ ተመልክተናል እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ወዳጆች ነበርን ዘንቀን ምሽት ግን እርሱ የገሊላ ሰው ነው በእውነት ደግሞ ከርሱ ጋር ነበር ባክህ አትቀልድ ስለምን እንደምትናገር አላውቅም ታውቂ ሆን ታውቃለህ ወይ የዛለት ጩኸት ለዘመናት የሚታወስ ታሪክ መሆኑ ልክ እንዲህ ለዓመታት ያሰማኸው ድምጽ ተደምሮ የዛን ቀን ጩኸትን እንደማያክል ታውቂ ሆን ግን የዛለት ጩኸት ከአጽናፍ እስከ አጽናፍ አስተጋብቶ የስህተት መገሰጫ የጥፋት መቆንጠጫ የድካም መግለጫ የመሳት ማንጋጠጫ ሆናል ሰው በካደ ቁጥር የምትታወስ ሆናል በአንድ ምሽት 3 ስስት ጠብቀ ጮክ ሰውን የሚያክል ትልቅ ፍጥረት ሲስት በዶሮ ጩኸት ይመዘናል ይገርማል ወይ ዶሮ ለዚህ እኮ ነው ዶሮ ምጠላው
አቤት ክፋት! የዚህን ምስኪን ሰው ገመና አደባባይ ላይ ለማውጣት ድምጹን ከፍ አድርጎ ያንቋርራል። አረ ክፋት! ሃይ ዶሮማ እንስሳ ብቻ አይደለም የሆነ ነገርማ ነው። አስቡት እስኪ ካልሆነ እንዴት ሶስተኛውን ክደት ጠብቆ ቆጥሮ አስልቶ እንደ መለከት ነፊ እንደ ነጋሪት ጎሳሚ እንዴት አደባባይ ላይ ያሰጠዋል? አረ ዶሮ እኔ ዶሮ አልወድ ዶሮ አልወድ። አንተ አሁንም አለ ይጥፋ ከዚህ ጥፋ ከዚህ ደሞ እኔንም ገመና ልትገልብ መጣ። ሂድ ከዚህ ይኸውልህ እኔ ማንንም ጉዴ እንዲነካብኝ አልፈልግም። ከነግሳንግሴ በሰላም መኖር ነው ፈልገው። በጉድለቴ መጥቼብሃለሁ። በቃ ተወኛ፣ በጉድለቴ አትምጣብኝ። በጥፋት መንገድ መጥቻለሁ፣ በስተቴ መንገድ አትምጣብኛ። በቃ ማንንም እንዲደርስብኝ አልፈልግም። ማንንም ይገባሃል ግን እምለው ማንንም ዝምቤን እሺ እንዲልልኝ አልፈልግም ይላል ያገሬ ሰው። ምንም ያህል ብቆሽሽ ብከረፋም ማንንም እንዲናገረኝ አልፈልግም። ተናግሬያለሁ። ማንንም ዝምቤን እሺ ማለት አይችልም። ከነ ዝምቤ ተመችቶኛል። በቃ ከማላቀው መልአክ እማቀው ሰይጣን ይሻለኛል። ይሄንን መምረጥ አልችልም? የመምረጥ መብት አለኝ። በቃ መቃብርን ኑሮዬ ብዬ ከሞቀኝ አዘቅት ውስጥ ተኝቼ ከተመቸኝ ማንንም እንዳይቀሰቅሰኝ። በቃ ማንንም እንዳይቀሰቅሰኝ። ማንንም ተናግሬያለሁ። ማንንም እንዳይቀሰቅሰኝ። ጩኸት ይሰማኛል። ያም ሁለት ጩኸት። አንድም የሪታ ጩኸት፣ አንድም የዝምታ ጩኸት። የዶሮ ጩኸት ሪታ ነው፣ ኡኡታ ነው። የበለጠው ጩኸት ግን ዝምታው ነው። ቃል የለውም፣ ድምጽ የለውም። ዝም ያለ ጩኸት፣ የዝምታ ጩኸት። ይሄኛው ጩኸት የበለጠ ያናውጣል። ዝምታው የበለጠ ይጮሃል። በሰላሙ ጊዜ እንዲህ ነበር። ለንጉስ ራት ተጠራን። ንጉሱ ራሱ ካለንበት ድረስ መጥቶ ራት ጠራን። ንጉስ ልኮ ይጠራል እንጂ ከዙፋኑ ወርዶ በእግሩ ተራምዶ እጆቹን ዘርግቶ ኑ ብሎ ራት ጠርቶ አያውቅም። መጠራታችን ሲገርመን እግራችንን ሊያጠብ ዝቅ አለ። በንጉስ እግራችንን የታጠብን። በመሃል ግን ንጉሱ የራሱን ሞት አረዳን። ለዛውም በወዳጆቹ ቤት እንደሚቆስል በመረጣቸው እንደሚካድ ነገረን። አይሆንም ለማለት የቀደመኝ አልነበረ። እኔ ካንተ ጋር ለመታሰርና ለመሞትም ዝግጁ ነኝ። አስተውል ጴጥሮስ። የሞት ጽዋ እንኳን ቢሆን አብሬ ከመጎንጨት አላፈገፍግም አልኩኝ። ለምን እንደመፈጠን አላውቅም። ኋላ
የሐሰት ከሳሾች ሲመጡ ሰይፍ ለመምዘዝ ከኔ ፈጠና አልነበረም። ለምን እንደምፈጠን አላውቅም። አንዴ ተጠየቅኩ፣ አላውቅም አልኩ። ፈተና ነው። ሁለተኛ ተጠየቅኩ፣ በፍጹም አልኩ። ፍርሃት ነው። ሶስተኛ ተጠየቅኩ፣ ስለምን እንደምታወሩ አላውቅም አልኩ። ድንጋጤ ነው። ይሄኔ ዶሮ ጮኸ። ከንጉሱ ጋር አይን ለአይን ተፋጠጥን። ማንም በማይሰማው የዝምታ ጩኸት እኔና እሱ ብቻ ተነጋገርን። ዶሮው ግን ይጮሃል። ያኔ ወደ ራሴ ዞርኩ። ከሊናዬ ጋር ተፋጠጥኩ። ዶሮ ይጮሃል። ይሄ ፈተናም ፍርሃትም ድንጋጤም አይደለም፣ ክህደት ነው። ያ ሁሉ ፍጥነቴ በአንድ ዶሮ ይገታል ብዬ ግን አስቤም አላውቅም። የዘመናት ሩጫና ፍጥነቴ በዚያ ዶሮ ጩኸት ልጓሙ ተሳበ። ዶሮው ትልቅ የህሊና ደውል ሆኖ አስተጋባ። እሽሩሩሩ እሽሩሩሩ ዶሮዬ ሽሩሩ የዶሮዬ እናት ቶሎ ነይለት እሽሩሩሩ። እንግዲህ አባረሬህም እሺ ብዬህም አልሆነልኝም። እስኪ ደግሞ አስተኝቼ ልሞክርህ። ዶሮም እንቅልፍ ወዶ ረብሻው ይጠፋልን ይሆናል። እኛም ቀንና ሌት ለጥ እንላለን። እስቲ ተኛ፣ እኛም እንረፍ፣ አንተም ረፍ። ነግሬህ የለ ልማዳችንን የመሰለ ምቾት የለንም። ለምን ስንፍና አይሆንም? ለምን ኖር አይሆንም? ከለመድነው ኖርም ጌጣችን ነው። ብቻ አንተ አትረብሽኝ እሺ? እሽሩሩሩ እሽሩሩሩ እሽሩሩሩ። ስማኝ፣ እስከ ሞቀን ድረስ አዳፋ ጨርቃችንን ለምን እናጥባለን? እስካላፈሰሰ ድረስ ደሳሳ ጎጃችን ለምንድን ነው የምንነካው? ካላመመንስ ለምን እንመረመራለን? ቆይ ወስዶ እየመለሰን መንገዳችን ለምን ይቀየራል? ለምን ሲባል ልማዳችን ይቀየራል? ለማን ሲባል ምቾታችን ይደፈርሳል? ለማንስ ለምንስ ሲባል እንቅልፋችን ይበጠበጣል? ለማን ሲባል? ጎሽ ተግባባን አይደል? ተኛ፣ አንተም ረፍ፣ እኛም እንረፍ። ሽሩሩሩ ሽሩሩሩ። እኔ የምልህ በሰው ስተት መጮህ ግን ምን ይላል? አንድን ጥፋተኛ እጅ ከፍንጅ ማስያዝ ለአንድ ዶሮ ምኑ ነው? በዶሮዎች ዓለም ጀብደኝነት አለ እንዴ? ነው እናንተም እንደኛ እንደ ሰዎች የፍትህ ጥማት አላችሁ? ለቅሞ ከማደር ያለፈ የህይወት ትልም አላችሁ?
ዶሮ ኖሮ ባሳዳሪው ከመበላት ውጪ የህይወት ግብ ኖሮት ያውቃል? ንገረኝ እንጂ ምን ነው ዝም አልክ? እሺ ባንተ ፋንታ ለምን ሌላ እንስሳ አልተመረጠም? በዶሮ ፋንታ ለምን ንስር አልሆነም? ለወትሮ ነገር መርማሪ እሱ ነበር። ለምን በዶሮ ፋንታ ውሻ አልሆነም? ሌባ ሲያጋልጥ ወንጀለኛ ሲያሲዝ የምናውቀው ወትሮውንም ውሻን ነው። ታዲያ ለምን አንተ ተመረጥክ? ምክንያቱን ታውቃለህ? መልስልኝ እንጂ። አየህ አታውቅ። አዎ እንዲህ ነው እንጂ ጩህ፣ በደንብ ጩህ። ያንተ ጩኸት የንስሐ ደውል ነው። በማለዳ ሰነፍን ከእንቅልፉ፣ ካዲን ከክህደቱ፣ ዋሾን ከቅጥፈቱ፣ ዘራፊን ከሌብነቱ ታነቀዋለህ። በደንብ ጩህ። አንተ ካልጮክ የአንድ ምሽት 3 ክህደት ለዘመናት የሚቀጥል የነውር ጌጥ የጌጥም ነውር ሆኖ ይዘልቅ ነበር። እንኳንም ጮክ። ከክህደት ቁልቁለት ወደ ንስሐ ዳገት ገፋኸኝ። የማንቂያ ደውሌ ነህ። ሳይ እንኳን ጮክ። አሁንም ጩህ። ዝም በል። ጩህ። ዝም በል። ጩህ በደንብ። ዝም በል። ጩህ። በየቀኑ እየመጣህ አትጩህብኝ። ዋ ብያለሁ። እንቅልፌ እንዳይጠፋብኝ ነው እንጂ ማንቁርትን ይዤ አርጄ ቀረጣጥፌ ነው የምበላው። እሽ እኔን እንደሆነ ከእንቅልፏ እናጥባታለሁ ብላ አስበህ ከሆነ ትልቁን ስህተት ተሳስተሃል። እኔ መረጥኩትን መርጫለሁ። መንቃት አልፈልግም። በቃ አልፈልግም። አውቆ የተኛን ቢቀሰቅሱት አይሰማም። በቃ አውቄ ነው የተኛሁት። አንተ ነቅተህ ምን ሰራ? እኔንም ትበጠብጠኛለህ። ቆይ ነቅቼ ምንድነው የምሰራው? እስኪ ንገረኝ። ነቅቼ ምን እሰራለሁ? ከሊናዬ ጋር ልፋጠጥ? ከራሴ ጋር ልነታረክ? አይ ይቅርብኝ። እኔ አልጋዬን መርጫለሁ። 500 ዓመት ተኛለሁ፣ 1000 ዓመት አንቀላፋለሁ። ተወኝ። ሂድ ከዚህ ጥፋልኝ። ከዚህ ሂድ። እስ የእንቁላል ልጅ ሂድ ከዚህ። ሂድና እዛ ጴጥሮስን ፈልግ። ሂድ። ጥፋ ከዚህ። ሂድና እዛ ጴጥሮስን ፈልግ። ታውቃለህ ግን በዛው ሁሉ ሁካታና ግርግር መሃል ያንተ ጩኸት ትርጉም የነበረው ለኔና ለንጉሱ ብቻ ነበር። አረመኝ እንጂ አላሳጣኝ። ሞረደኝ እንጂ አልሰበረኝም። ቀረጸኝ እንጂ አላፈረሰኝም። ጩኸትህ በአደባባይ ነበር፣ በብዙ ሕዝብ ፊት። ንስሐው ግን በሁለታችን መካከል ብቻ ነበር። አይገርምህም? አይገርምህም? በአደባባይ
ሚስጥር ይነገራል በሺዎች መካከል በደልን ተናግረ አልቅሰ አንድም ሰው ላይ ሰማ ይችላል አንተስ ለቅሶዬን አይተኸው ነበር ለቅሶዬን አይተኸው ነበር ይሄው እንዳልኩት ዶሮ ሳይጮ 3 ጊዜ ከዳኝ እዩት ይሄን ችኩል እዩት ይሄን ካዲ ስሙ ይሄን ጉድ ከአሳስ ጋሪነት አንስቼ ሰው አጥማጅ ያረኩት ወጀብ በሚንገላታባት ባህር በእግሮቹ ያራመድኩት የቤቴን መክፈቻ ቁልፍ ባደራነት የሰጠሁት ስሙን ከነመሰረቱ በሰገነት የጠራሁት እግሩን ዝቅ ብዬ ያጠብኩት የሰው ይሄው ዛሬ አላውቀውም ብሎ ከዳኝ ካደኝ ይህንን ጉድ ዓለም ይስማው እዩት ይሄን ካዲ እንዲህ ብሎ ጣት ሲጠቁምብኝ ሲከሰኝ አይታል አይታል አላየህም ምክንያቱም ሁሉም ነገር በጸጥታ ነበር እንደ አባት ግሳጼና እንደ ልጅ ለቅሶ እንጂ ሌላ አልነበረም እናም ያንተ ጮት ለመመለሻ እንጂ ለመጥፊያ አልሆነኝም አረመኝ እንጂ አላሳጣኝም ሞረደኝ እንጂ አልሰበረኝም ቀረጸኝ እንጂ አላፈረሰኝም ሰይ እንኳንም ጮክ የታባ ዝም በል አላልኩ እሺ ስትባል አልሰማም አላልክም በቃ ይንቁላልች አሁን ምን ታመጣለህ ካሁን በኋላ መረበሽ የለም በቃ አሁን ለዘላለም ጸጥ ትላታለህ ግድ የለም አትንደፋደፍ ግድ የለም መንደፋደፍ የትም አይደርስ ምንም ጥቅም የለውም ያኔ ነበር እሺ በል ስትባል መስማት በቃ አበቃ አለቀ ደቀቀ አከተመ ከእንግዲህ በኋላ ረብሻ የለም ከእንቅልፋችንም ይቀሰቅሳል ወድቋል ከልምዳችንም ያሰናክላል ጠፍቷል ጸጥታ ሰፍኗል ሰላም ወርዷል አሁን ማን ይናገረናል ከነግሳንግሳችን ብንጋደም አልጋችንን ሳናነጥፍ በተኛንበት ብናነጋ ባነጋንበት ድጋሜ ብንተኛ በቃ ማንንም አይደርስብን እንዲህ መሆናችን ስተት ከሆነ ልክ መሆን አንፈልግ ሁሉም ነገር ለብ እንዳለ ይለፈን አይብረደን አይሙቀን ለብ እንዳልን በመሃል ቤት እንዲው እናዝግም ኪዳናችን በሶስት የጸናች ናት አንለወጥም አንቀየርም አንባንንም አቤቱ ፈጣሪ ሆይ እንቅልፍን ስለፈጠርክልኝ አመሰግንሃለሁ ያንን ዶሮ ዝም ማስብልበት መላ ስለሰጠኸኝ አመሰግንሃለሁ ነፍስ ካለው
ነፍሱን አትማረው አረ ከሌለውም አትማረው ምቾቴን ሲነሳኝ እንቅልፌን ሲያበላሽብኝ ሳልፈልግ ሲያነቃኝ ሳልወድ ሳልፈቅድ ሲጨቀጭቀኝ ነበርና አደራ አንተ ተበቀልብኝ እኔ ኑሮ ያልኩት መቃብሬ ሞቆኛል የለመድኩት ህይወቴ ይሻለኛል ብለው አልሰማኝምና አደራ በሰማይ አደራ በምድር ስማይም ቢልህ እንዳትሰማው አሁን ያገኘሁትን ጸጥታ አዝልቅልኝ በሰላም እንዳዋልከኝ በሰላም አሳድረኝ መልካሙን ሁሉ ስለምታደርግልኝ አመሰግንሃለሁ አሜን ያ ሁሉ ጩኸት ፍሬ አፈራ የማንቂያው ደውል በንስሐ እንባ ታጠበ አንደበት ክህደት ይልቅ የልብ ውስጥ ፍቅር ተመረጠ ሞት በህይወት ተተካ ጨለማ በብርሃን ተሸፈነ እነሆ ትንሣኤ ሆነ ያ ሁሉ ግን ከዚያ ዶሮ ይጀምራል ዶሮ ባይጮህ ኖሮ ዛሬም እንደ ካድን እንዘልቅ ነበር በደል ተለማምደን በልምዳችን ታስረን በታሰርነው ወድቀን በውድቀት ተውጠን በሙቀት ተከበን አትቀስቅሱን እያል ዶሮውን አባረን እንተኛ ነበር ግን ደግሞ ዶሮም እየጮኸ በነጋ በጠባ ደውል እየሰሙ መተኛትም አለ ያም ሆኖ ዶሮ በየሰርኩ መጮህ ከቀጠለ ዛሬም ምድል አለ ሁሌም ለዚህ ዓለም የዶሮዎች ጩኸት የጽድቅ ረብሻ ነው ጥፋት ማብቂያ የለው ስህተት ማብቂያ የለው ንስሐም እንደዛው ይቅርታም እንደዛው የወሰደ መንገድ ያመጣል መልሶ ማግስቱ ጸዳል ነው የምትጸጸት ለቅሶ እናም ለዚህ ሁሉ መቀስቀሻ ሆኖ ከመጣልን ዶሮ ልክ እንደ ትላንቱ ዛሬም ስንቀጥፍ ይጮህብን ዞሮ